parental guidance is advised for younger viewers. ኢትዮጵያ በጣሪያዎች ተራ አምስት አመት በኋላ ነፃነቷን ስታገኝ ለምንድን ነው ጣሊያኖች እኛን መጥተው ቅኝ ሊያርጉን የቻሉ? ትምርት ስላል ነበር አገሪቱ ስላል ስለተረች። ስለዚህ የትምርት መስፋፋት የአገር መሰልጠን ለነፃነት በጣም አስፈላጊ ነገር ነው። በእኛ ዘመን ቀዳማዊ ሥላሴ ንጉሠ ነገሥት ሆነው የጦር ሚኒስትር አይደሉም፣ የአገር ግዛት ሚኒስትር አይደሉም፣ የገንዘብ ሚኒስትር አይደሉም፣ ግን የትምህርት ሚኒስትር ናቸው። በዛን ጊዜ ይሄ የነበርንበት የአቃቂ ትምህርት ቤት የጣሊያን የመሳሪያ ማጠሪያ ነበር። ፍንዳታ ያለ እንደሆነ ያንን እንዲከላከል እያንዳንዷ እቃ ማከማቻ ኋላ ትምህርት ቤት የሆነችዋ አፈር ዙሪያውን አድርገውበት ተከልሎ ነበረ የተገኘው። ያንን የተቆፍ የተደበቀ ትምህርት ቤት ቆፍረን አወጣ ነው። ኤሌክትሪክ አልነበረም እና በዛ የአቃቂ ወንዝ ጠልፈው ጋራው ላይ አንድ እንደ ኩሬ ቤት ፈጥረን በዛ ጄኔሬተሩን እየነዳ ማለት ነው መብራት እናገኝ ነበር። ስለዚህ በጨለማ ሲታይ አቃቂ በሰቃ ሚሽኑ ብቻ በጨለማ ብርሃን አለን። ወደ አንድ ሰዓት አካባቢ ጸሎት ጀምራሉ። ከዛ ሁሌም ኤክሰርሳይዝ አለ። መግባት የማይፈቀድልን መኝታ ቤታቸው በዛ ሰዓት ብቻ ነው። ተሳስተን ገብተንም ከሆነ ቁጣ ነው የሚደርሰው። ግን በዛች በስህተቷ ጊዜ ያየሁት ነገር ቢኖር በጣም በቃ ከእድሜያቸው ማሄድ አይነት እንቅስቃሴ ሲንቀሳቀሱ አይቻለሁ። በሁለት ተኩል ቁርስ ላይ ቁጭ ነው። አንድ ቦል የሚባል እንትን ነበረ ውሻ። ህዝቡ ሁሉ በቃ እሱ ሲጮህ በቃ ሊወጡ ነው ይባላል። ከዛ ቢሮ ፓንቹዋሊ 9 o'clock ይገባሉ። ከተፈሪ መኮንን እንግዲህ ከመጀመሪያው ክፍል ነን እና እኔ አንደኛው ጥቼ ሄድን። ጃንሆይ ጋር ስንቀርብ አንዲት መጽሐፍ ቅዱስ የምትመስል አመጡና አንተ መጽሐፍ ቅዱስ ታነባለህ አሉኝ። አሁን ጃንሆይ አነባለሁ። ግዕዝ ታውቃለህ? አሁን አውቃለሁ። ሳቻችን መጽሐፍ ቅዱስ ሊሰጡኝ እንዲህ አሉና ክፍት ሲያደርጓ ሰዓት ናት። በኋላ ልቀበል እንዲህ ሲል ቆይ አሉኝና ይቺ ሰዓት አሉኝ አንድ ጊዜ ከተሞላች 10 ሰዓት ትቆጥራለች። እኛም እናንተን የምናስተምራችሁ አስባችሁ ለሀገራችሁ እንድትሰሩ ነው። ባዶ እጃቸውን አይመጡም። ምግብ፣ ወይን፣ ዳቦ፣ ብስኩት ይህ ሁሉ በየጊዜው ይመጣል እኛ ጋር። ይህ ብቻ አይደለም፣ ያ ቀርቦ አሳላፊዎቹ ያሳልፍልናል። መግቢያው አንድ ነው። እሱ እዚህ እኮ ነው። ጃንሆይ በስተጀርባ እያንዳንዱን የፈለጉትን ጠቆም እያደረጉ ምንድን ነው የምትበላው፣ ይሄንን የምትበላው እንደዚህ ብላ እያሉ እያደረጉ ሲመጡ እዚህ ጋር ሆኖ ሳየው ያ ሰውዬ ወባ እንደያዘው እንዲህ ሲንዘፈዘፍ ሲንቀጠቀጥ አጠገቡ ስለመጡ፣ ከዛ ደግሞ ከሳ ያለ ልጅ ያዩ እንደሆነ ታሟል ወይስ ተፈጥሮ ነው ወይም ደግሞ ባይታመም የከሳ ካገኘ ወይ ከግቢ ምግብ ይታዘዝለታል ወይም ደግሞ እዛው አጥሚት ሳይቀር ይታዘዝለታል። ትምህርት ቤት እንዲቋቋም ማድረጋቸው አንደኛ ህዝቡ እንዲማር፣ ከዚያ በኋላ ደግሞ እርስ በራሱም እንዲተሳሰር አደረገው። አየህ፣ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ነው ዶርምተሪ የሚያድገ ነበሩ። ፍቅር ነው። እርግጥ ሴቶች ቶሎ ማግባት ስለሚኖርባቸው ለመቀጠል እድሉ በጣም ትንሽ ነው።
ዛኖይ በጣም ጎበዝ ጎበዝ የሆነው ተማሪ ወደ ድርና እንደ ይፈልጉ ነበር ተማሪ ደሞ ወደ ወታደር መሄድ አይፈልግም ነበር ስለዚህ በዚያን ጊዜ የኔ ቢጤው አጠራጠር ያለው አያሰጋንም ብዙ ጊዜ ወደኛ አይመለከቱም እንዲሁም መለል ያለው እንደ ጎበዝ ጎበዙ እንደሚያዩት ለሽልማት አንደኛ ሁለተኛ ሶስተኛ ወጣ ሰው ሳቸው ጋር ነው ሽልማት አንድ ነገር ሰጣዋል በዛን ጊዜ ጀነራል አሰፋ ከኋላ ቆሞ ረዘም ያለውን ስሙን ጽፋሉ በማግስቱ ወይም ሁለት ሶስተኛው ቀን ወደ ግቢ እንጠራለን እና ጃንሆይ እንግዲህ እዛ ላይ አሁን የተጠራችሁት ከእኛ ጋር አየር ኃይል ሄዳችሁ ሀገራችሁ እንድታገለግሉ ይል ነበር ስለነ ሮሜል ስለነ ሞንትጎመሪ ስለነ ጀነራል ማካርተር አወሩልን በጣም አግባቡን በዛን ጊዜ የነበረ ብዙ አትራክት የሚያደርግ የሚያጓጓ አለባበስ አለ ቸው እዛ አካባቢ ያለው አጀብ በሙሉ የሚያጓጓ ነው ከሁሉም አቅጣጫ እንግዲህ ተጭኖ መጣን እዛ ገባን እዛ ከገባን በኋላ ጸጉራችን ላጩን ጫማችን ልብሳችን የለበስነውን አውልቆ አሉ እሱን አወለቅን ከዛ በኋላ ዲዲቲ አለ እሱን ነፉብን ማን እንደሆነ ማንተዋወቅም ነበር እዛ ከዛ ልብስ ሌላ ልብስ ተሰጠን በዚህ አይነት ጀመርን እንግዲህ ሁለት ሴቶች ፓርላማ ነበሩ እዛ ጊዜ አንዲቱ ወይዘሮ ሰነዱ ገብሩ ይባላሉ ሁለተኛዋ ወይዘሮ ቀጠላ በላቸው ይባላሉ ወይዘሮ ሰነዱ ምሁር ናቸው በጣም የተማሩ በ1919 ከኢትዮጵያ ወደ ውጭ ሀገር ሄደው ከተማሩት ምሁራን አንዷ ናቸው ምክትል በመሆናቸው ብቻ ሳይሆን በጣም በሚያቀርቡ ክርክር እንደው በእውነት በጣም ኃይለኛ ሴት ነበሩና የፍታ ብሔሩ ህግ ቀርቦ ስንከራከር ምን ይላል ፍታ ብሔር ውስጥ ያን ጊዜ ሲወጣ የቤቱ ሹም ባል ይሆናል ሚስት ለባሏ ታዛዥ መሆን አለባት ባል ሚስት ምቆ እንዲህ የሚል ሴቶችን የሚጫኑ አንቀጦች አሉ ይህንን ወይዘሮ ስንዱ የዛ ጊዜ ቀደም ብሎ የነቁ ስለነበረ እንዴ ለምን አንድ ጊዜ እኛ ንጉሰ ነገስቱ በእኩል ናችሁ ካሉን በኋላ በራሳችን ስምምነት እንጂ በህግ ሴቶችን የሚጨቁን ህግ መግባት የለበትም ብሎ ተከራከሩ እሺ ድምጥ ይሰጥ ሲባል አንድ ሰው ብቻ ደገፋቸው ተናደዱ እናንተ እዚህ ምክር ቤት የመጣችሁ ወንዶች ስትመረጡ ሴትና ወንድ ነበር የመረጣችሁ ግን ልትመክሩ የመጣችሁት ለወንዶች እንጂ ለሴቶች እንዳልሆነ ታዝቢያችኋለሁ ይህ ዛሬ እናንተ የሰጣችሁት ውሳኔ ከአንድ ከተወሰነ ጊዜ በኋላ ብዙ ሴቶች ገብተው ይገለብጡታል እና ዘለቄታ የለውም ብለው ተናደው ይህን ተናግረው ወጡ Cruiser Gambia comes into Portsmouth Harbour, bringing Haile Selassie, the Emperor of Ethiopia, to Britain for a three-day state visit. The Duke of Gloucester escorts his Imperial Majesty down the gangway. The Emperor wears the uniform of an Ethiopian field marshal. From Portsmouth, he journeys to Victoria Station. A crowd of Ethiopians watch Her Majesty the Queen welcome the Emperor to her capital. This is his first visit for many years. He was last in this country as a refugee after Mussolini's troops had invaded his kingdom. Haile Selassie, whose hat is plumed with lion's tails, meets again Field Marshal Lord Allenbrooke, Sir Winston Churchill, Mr. Eden, and other distinguished leaders. Up Whitehall and into Trafalgar Square moves the procession, past cheering crowds lining the entire route. እኛም ኤምባሲያችን ግብዣ አደረግን አሳላፊዎቹ እነ ሉል መኮንን ነበሩ ሴቶቹ ሊያነጋግሩ ሲሄዱ አጠገባቸው ትንሽ ስቱላለች ዛጉጭ ብሎ አነጋግራቸዋል እኛ ስንሄድ ቆመን የምናነጋግራቸው እና መጀመሪያም ንግግር ሲያደርጉ እንደዚህ ተሰብስበን እንዲህ የተሰብስባችሁ ስትታዩ ብዙ ትመስላላችሁ ግን ለኢትዮጵያ ባህር ውስጥ እንደተበተረች ትንሽ ጠጠር ናችሁ